ይስጥልን እንደምሰነበታችሁ የሀገራችንን በህር በህር ሰቦችና ህዝቦች ዜማዎች የምንጋብዝበትን ሳምንታዊውን ህብር ኢትዮጵያ ዝግጅታችንን እነሆ ጀምረናል በቀዳሚነት የምንጋብዛችሁ የጉራግኛ ዜማ ይሆናል ድምጻዊው አለሙ ታፈሰ ነው እንግዲህ ዜማው አባአዲ ይላል አባአዲ ማለት አባቴ እናቴ እንደማለት ነው እናም ድምጻዊው በዚህ ዜማ ወላጆች ለቤተሰቦቻቸው ያላቸውን ፍቅር ነው የሚገልጽበት የፕሮግራሙ አዘጋጅ ሞላ አለማየሁ የለቱ አቅራቢ አስካለ ተስፋዬ ከካሜራ ባለሙያው ማሞ ተመቸ ጋር በጋራ በመሆን ስራችንን አንድ እንላለን ቆይታችሁ ከኛ ጋር ይሁን ህብር ኢትዮጵያ አብረን እንሁን ياشوجي كايسر ما فوسنا
I'm not afraid to die.
ጎጃም ላይ ቢጠቀስም ስሙ ኢትዮጵያ ናት ልቡ አይደለም በላይ ካልተጠራ የጎጃም ጭፈራ ጎጃም ላይ ቢጠቀስም ስሙ ኢትዮጵያ ናት ልቡ አይደለም በላይ ካልተጠራ የጎጃም ጭፈራ ጎጃም ደግነቱን እስኪ ልናገር ጀግንነቱንማ ያው ባልሀገር አባይ ሲሻገሩ ከቶ ምን ይጠፋል አባይ ሲሻገሩ ከቶ ምን ይጠፋል እንኳን ቅሜና ማር እኔ የሚዘረፋል ከምን የመጣ ነው የበላይ ኩራቱ ከምን የመጣ ነው የበላይ ኩራቱ ይበቃ የለም ወይ ሀገር ማለት ታናሽ ነው ይሉታል እጅጉ ዘለቀ ታናሽ ነው ይሉታል እጅጉ ዘለቀ ከበላይ ኩል ነው እሱም የከፋው ቀን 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 ጉራግኛ ዜማ አስከተለን የጋበዝናችሁ ማዲንጎ አፍወርቅ የተጫወተውን አሁንም ለበላይ የተሰኘውን የጎጃም ጨዋታ ነበር። በዜማው ዘና እንዳላችሁ እምነታችን ነው። ከጎጃም በቀጥታ ወደ ሶማሌ ለናልፈ ነው። ከሶማሊኛ የምንጋበዛችሁ ሙስጠፋ መሐመድ ዳካንኬና ያለ የሚጫወተውን ዜማ ይሆናል። ባህላችን እንደማለት ነው። ዜማውን ወደ እናንተ እናደርሳለን። አሁንም ከህብር ኢትዮጵያ ጋር የጋራ ቆይታ ይሆናችሁ።
حلا بشارف ويا هبل نوصل ستح ليزا كون معايا الرجو بينا صعب بعضا اسلا دافا اسلا دافا اسلا دافا بمتا بيدا صوبا نانكو كوما داما عوالا كي صوبا ايغا كو ايغو كوما داما عوالا كي حوكي ديلا سو حقا كو كوما داما عوالا كي It's all been a song.